ትወጂኛለሽ? አዎ በቃ ከወደድሽኝ ስጪኝ ነው የሚሉት። ምን ስጪኝ እንደይባል ራሱ አያውቁም። እነዚህ ሰዎች አሁን የመጨረሻ ወሮ በላ ናቸው። እንደ ተዋውቃችሁ ሁለት ቀን ሶስት ቀን ወደሽኛላ ተቀብለሽኛል በቃ ስጪኝ ነገ መስጠትሽ ይቀራል ይልሻል። እሱማ አይቀርም እንዳሰጪ። ያክላለህ ገንዘብ የለኝም ያው እንደነገርኩት እኮ ትምርቴን እየጨረስኩት ዘንድሮ ስለሆነ ገንዘብ ገና አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም? አለ የለኝም ለጊዜው የለኝም። አረ ሳይኖርህ አትሳቅ አምርም እንዴት እንዳስጠላኝ አሁን ባንድ ጊዜ ማን በነገረኝ ኮሰኮስከኝ። ሙት የሆነ ስጠጥ የሚል ነገር የለም ሰቀጠስከኝ። ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ? ሌባ አይደለም እኮ ፋዘር። እኔ እኮ አሁን የመጣሁበት እኮ ዋል ፈስ ቁጭ እሺ ቼስ ለምን እንደመጣው ቃል አይደል? ምን እንደ ያው እንግዲህ ለምስጋና ይሆናል አይጠራችሁኝ። እሱ እንኳን አይደለም ያው ልጅ ትንሽ አልባሌ ነገር ምን አልሽ? እስቲ አልባሌ ነገር ሲያደርግ ተገኝቶ በትምህርት ቤቱ ጥበቃዎች ተይዞ ነው። እውይ እናት እየተሳስተሽ ነው ጊዜን አቃጠልሽብኝ። እሱ የርሱ ልጅ ነው አይደል? የግድ የለሽ እነሱ ክፍል ውስጥ እሱ የሚመስል ልጅ ይኖራል እንጂ የኔ ልጅ ለዛሬ ተጠሩበት ምክንያት ያው ትንሽ አላስፈላጊ ነገር ሳደርግ አግኝተን ነው ነበረ። በትምህርት ቤት ጥበቃዎች ተይዞ ነበረ እና በብዛትም በተደጋጋሚ ከክላስ እየቀረ አንዳንድ ነገሮች ቀጥ ብዙ ጊዜ ለትምህርት አንተም ጋር እኔ ምልሽ ማን ከልጅቷ ጋር ምን ሸይ ተጣላችሁት? ባክሷ ምጥቶን አይነን ነገር አይደለችም። ሁለት አመት ሙሉ በፍቅር ቆይተን እንዲው ለነገር ብዬ ምንሽ ደኝ አንኳት። ቦይፍሬንድ አትለኝም? አንድ ቀን እኮ ነው ቦይስ እየተራመር ነው አንድ ቀን እና ለሷ ብዬ ቦይፍሬንድ እንትን ሁሌም ቦይስ መግባት አለብኝ? በቃ ለዚህ ብቻ ነው? አረ ብር ወዳድ ነች ጎል ይገር በላት። እንዴት ባለፈው መንገድ ላይ ይሄድን ኪስሚ ያላለችኝ? ኪስ ውስጥ እኮ 10 ብር ብቻ ነው የቀረው። ወደታች ዝቅ ብያለሽ ሆት? አይ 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 ዝቅ እንዳት አረ ወደ ዋና ከተማው እንዳትወርጂ። የእሳት አደጋ እንዳይነሳ ብዙ አትወርጂ። አረ ችግር የለው እሳት አደጋ ቢነሳ ስልክ ቁጥራቸው ነው አውቀዋለሁ እደውላለሁ። ነው ያሳበይ ግባው ዝቅ ብያለሽ ሆት ደይ ደይ እኔ ያንዳንዶቻችን ቤተሰቦች በጣም ነው ግርም የሚሉኝ። በጣም ማለት ነው ቤታችሁ ሴት ምናምን ሴት ወይ እህት ወይ ብቻ ወይ ዘመድ ምናምን ካለ ከልጅነቷ ጀምሮ ከወንድ ጋር እንዳትታይ ከወንድ ጋር እንዳትወኝ ትባል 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 10ዎቹ ትጨርስ 20ዎቹ ትገባል 20ዎቹ መጨረሻ ስትደርስ ባሉ ልጅ ከየት ይምጣ ወለጅ ትባላለች። ቆይ ከየት ታምጣው? ታይ ከወንድ ጋር ይውብላ ስትረግጣት የነበረችው ልጅ ባንዲ ወንድ ከየት ታምጣ? እኔ ግርም ብለኝ ማለት ነው በቤቴ ወንዱን ከየት ታምጣ? ወንድ እንግዲህ ዝም ብሎ ከመሬት አይታረስ እህል አይደለ ወይ አይበቅል። ተው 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 ግን ተው ሴት እህቶቻችን አታስጨንቋቸው ተው እንዴ። አረ እውነት በቃ የሌለ ነገር ማለት ነው። ውለጅ በቃ አግቢ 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 እድሜሽ ሄደ። አቤት ወይዬ ፍቅር። እሺ እሺ እየመጣው ነው። አረ ምን ቦታሽ እንዳትወጪ እንዴ ፀሐይ ላይ መጣው መጣው። እሺ አቤት ፍቅር። ዲ ዲ ዲ አንድ ስምሽ ነው በቃ ይጠራሽ
ስልኬ ለደውሉት የሚያወሩት አይሰማኝም። ስፒከሩ ነው መሰለኝ ችግሩ። አንቺ ምታወሪሽ ይሰማቸዋል? እነሱም ያወሩት ስለማይሰማኝ የኔን ስሙ አይስሙ አላቀም። አየሽ? ከሁለታችሁም ነው ማለት ነው ችግሩ። ማለት ታውቂያቸዋለሽ ግን ደዋዮቹ ማን እንደሆኑ? እንዴ? ፖሊስ ጣቢያ ነው እንደመጣሁት ሞባይል ቴክኒሺያን ጋር መስሎኝ። እሱ መች ጠፋኝ? እስቲ ወደ እኔ ስልክ ደውይ እንስማው። እሺ። ኦ 13 ቢሆን ስልክሽ? ማን ነው ስምሽ? መልሻ መክሊት። ኦ መክሊት መክሊት፣ የት ነው ሰፈርሽ? በስልክ ውስጥ እኮ አይሰማም። አሁን የምታወራው እኮ ነው የሚሰማኝ። ዝም ብለሽ መልሺ። 22 22 መክሊት፣ ቅዳሜ ፍሪ ነሽ? ምን አይነት ጥያቄ ነው መክሊት? እንዴ ስቶሪ ኦፍ ማይ ላይፍ ነው እንዴ የምትጠይቀኝ? ስቶሪ ኦፍ ማይ ላይፍ ቱ? ይቅርብኝ መክሊት፣ ይቅርብኝ። እንዴ ሄይ፣ ትንጠባረራለች እንዴ? ሂጂ በልጣጣ። አሁን ይሄንን በዚህ ሞት ረሳው ቁም ያለውኩ ሰው በጣም ይቅርታ አስቆየሁታ። እንትን ስሞትም አልበልሽ። ሞላ ሞላ የምር አሁን እኮ ነው ደንቀኩት። እንዴት አሁን ቀድቻውን ቦን እንዴት ሞላ ሞላ ያፈንቲ ኧረ ገና ነው። እንትን ስሞትን ስሞት አ ሞላ ሞላ ቶሎ እንትን ይላል ማለት ነው። እስቲ ቆይ እንዴ ሲጀምር ከዛ እስከዚህ እንዴት እንትን ሙድያ አዘ አይደለማ። እንትን ስሞትን እስቲ እንገሩኝ እኮ ሞላ። ምንድነው ይሄ? 13 Balandik day shikabi yamari suwata zanichi aitai lama malal wadi karabalech inde inde devel bakka devela karu kaita sitmata salam litil bemudwa ani malqwa taidena kalbenga fo bemalqwa letbe serqaw befikwa azena kain bemata kaysela tekab